ሰላም ጤና ይስጥልን ተመልካቾቻችን፣ ከኢሳት ቴሌቪዥን ዜናዎቹን አቀርባለሁ። መሳይ መኮንን ነኝ። ባለፈው ቅዳሜ በባህር ዳር ከተከሰተው ፍንዳታ ጋር በተገናኘ በጥርጣሬ በተያዙ ሰዎች ላይ የቴሌቪዥን ቀረጻ በመካሄድ ላይ መሆኑን ምንጮች ለኢሳት ገለጹ። የገዢው ፓርቲ ምርት የሆነውን ባላገሩ ቢራ ለማስተዋወቅ በተጠራው የሙዚቃ ኮንሰርት አካባቢ በተከሰተ ፍንዳታ ፕሮግራሙ መቋረጡ ይታወሳል። ህይወት ፈለቀም ዝርዝሩን ታቀርበዋለች። በጥርጣሬ በተያዙ ግለሰቦች ላይ ማክሰኞ የተጀመረው ቀረጻ በአማራ ክልል ቴሌቪዥን አማካኝነት እየተፈጸመ መሆኑን ለመረዳት ተችሏል። ይህንን ሂደት በበላይነት የሚመሩት የማነ የተባሉ የአካባቢው የኮማንድ ፖስት ቃል አቀባይ ሲሆኑ ታሳሪዎቹ በተሰጣቸው ትዕዛዝ መሰረት የተነገራቸውን ግለሰብና ድርጅት ወንጅለው መግለጫ እንዲሰጡም መመሪያ ተላልፏል። በጥርጣሬ የተያዙ ግለሰቦች በጉዳዩ ላይ ፍርድ ቤት ስለመቅረባቸውም የታወቀ ነገር የሌለ ሲሆን በግለሰቦቹ ላይ ምርመራው በአጭር ቀናት ተካሂዶ ወዲያውኑ መግለጫ እንዲሰጡ የተደረገበት ምክንያት ግልጽ አልሆነም። አንዳንድ የአካባቢው ምንጮች እንደሚገልጹት ኮማንድ ፖስቱ ከጉዳዩ ጋር ግንኙነት የሌላቸውና ለዚሁ ተግባር ያሰለጠናቸውን ሰዎች እየተጠቀመ ሊሆን ይችላል የሚል ግምት ተንጸባርቋል። በባህር ዳር በተለይም በጎንደር በቅርብ ጊዜ በተደጋጋሚ እየተከሰቱ ካሉ የቦምብ ፍንዳታዎች ጋር በተያያዘ በጥርጣሬ በርካታ ሰዎች እየታፈሱ በመታሰር ላይ ቢሆኑም ጥቃቱ መቀጠሉ ታውቋል። የአሜሪካ መንግስትና የብሪታንያ መንግስት ጉዳዩ አሳሳቢ በመሆኑ ለዜጎቻቸው ማስጠንቀቂያ መስጠታቸው ይታወሳል። በባህር ዳር ባለፈው ቅዳሜ በመካሄድ ላይ በነበረው የሙዚቃ ኮንሰርት አካባቢ በደረሰው የቦምብ ፍንዳታ በመድረክ ላይ ሙዚቃ ስታቀርብ የነበረችው ድምፃዊ ኩኩ ሰብስቤ ሙዚቃውን አቋርጣ ከመድረክ ወርዳለች። በዚሁ ፍንዳታ ሳቢያም ኮንሰርቱ መቋረጡን ለመረዳት ተችሏል። በዚሁ መድረክ የሙዚቃ ዝግጅታቸውን ያቀርባሉ ተብለው ስማቸው የተጠቀሱት ሌሎች ሁለት ድምፃውያን አንጋፋው መሐሙድ አህመድ ከመነሻው የቀረ ሲሆን አርቲስት አረጋሃኝ ወራሽም በዝግጅቱ አልተሳተፈም። በአፋር ክልል የ33ቱም ወረዳ አመራሮች ለስልጠና መቀሌ ገቡ። የክልልና የዞን አመራሮች ደግሞ አዲስ አበባ መሄዳቸው ታውቋል። የወረዳ አመራሮቹ በአሳይተና በሁመራ መሰልጠን እየቻሉ ወደ መቀሌ መጓዛቸው በክልሉ ቅሬታ መፍጠሩን ምንጮች ለኢሳት ገልጸዋል። በሌላ በኩል ወጪዎቹ በሙሉ በአፋር ክልል መንግስት የሚሸፈን መሆኑ ታውቋል። ሰውነት ተመስገን ዝርዝር ያቀርባል። ከአፋር 33ቱ ወረዳዎች ወደ መቀሌ የተጓዙ 600 ያህል አመራሮች ሲሆን በቆይታቸው ወቅት የውሎ አበልም ሆነ ሙሉ ለሙሉ የሆቴል ወጪያቸው የሚሸፈነው በአፋር ክልል መንግስት እንደሆነም ታውቋል። በአፋር ክልል መንግስት ወጪ የሚሰጥ ስልጠና ለምን ከክልሉ ወጥቶ ወደ መቀሌ ሄደ ለሚለው ምላሽ አልተገኘም። ስልጠናው በሰመራና በአሳይታ ቢካሄድ ከገቢም አንጻር ለክልሉ ሆነ በክልሉ የሚገኙ ሆቴሎች ተጠቃሚ የሆኑ ነበር የሚለው ለተቃውሞ በምክንያት እየቀረበ ሲሆን አንዳንድ ወረዳዎች ከመቀሌ በብዙ መቶ ኪሎ ሜትር ርቀት ላይ ሆነው ኃላፊዎቹ አሳይታና ሰመራን አልፈው መቀሌ ድረስ መጓዛቸው በምክንያትነት እየተጠቀሰ ይገኛል። በአካባቢዎች ተወላጅ ዘንድ አፋር ክልል የትግራይን ዞን ይመስል በህወሓት ሰዎች ተጽዕኖ ውስጥ ወድቋል በሚል ቀደም ሲል ቅሬታ ይቀርብ እንደነበረ ማስታወስ ተችሏል። በክልሉ ኢንቨስትመንት በተለይም በጨው ማምረት ስራ በስፋት ተሰማርተው የሚገኙት የትግራይ ተወላጆች መሆናቸውም ሲጠቀስ ቆይቷል። በአሁኑ ወቅት የአፋር የዞንና የክልል አመራሮች ወደ አዲስ አበባ፣ የወረዳ አመራሮች ወደ መቀሌ መጓዛቸውን ተከትሎ በክልሉ የአመራር ክፍተት መፈጠሩም ተመልክቷል። በህዝባዊ ወያኔ ሓርነት ትግራይ ህወሓት አገዛዝ የተቋቋመው የሰብአዊ መብት ኮሚሽን በኢትዮጵያ ህዝባዊ ተቃውሞ ጋር በተገናኘ ያወጣው ምርመራ ሪፖርት በቅርቡ አዲስ አበባን የጎበኙት የተባበሩት መንግስታት የሰብአዊ መብት ኮሚሽነር ውድቅ አደረጉት። ኮሚሽነሩ ዛይድ ራድ አል ሁሴን በአዲስ አበባ በሰጡት መግለጫ በአስቸኳይ ጊዜ አዋጁ ብቻ ከ26,000 በላይ ሰዎች መታሰራቸውን እንዲሁም የተፈጸመው ግድያ በአገሪቱ የህግ የበላይነት እንደሌለ ያሳያል ብለዋል። አቶ ኃይለማርያም ደሳለኝ ግን ከእርሳቸው ጋር ከተወያዩ በኋላ በኢትዮጵያ ሰብአዊ መብት ኮሚሽን የቀረበውን የምርመራ ሪፖርት ኮሚሽነሩ ተቀብለውታል፣ እውቅናም ሰጥተውታል በማለት የሐሰት መግለጫ መስጠታቸው ይታወቃል። ኮሚሽነሩ ዛይድ ራድ አል ሁሴን የተባበሩት መንግስታት የሰብአዊ መብት መርማሪዎች አመፅ የተነሳባቸው አካባቢዎች እንዲጎበኙ ለአቶ ኃይለማርያም ደሳለኝ ያቀረቡት ጥያቄ በድጋሚ ተቀባይነትን አላገኘም። ምን አላቸው ስማቸው? በኢትዮጵያ ህዝባዊ እምቢተኝነት ከተቀሰቀሰ ወዲህ በሀገሪቱ ያለው የህወሓት አገዛዝ ከጉዳዩ ጋር በተያያዘ የተገደሉትንና የታሰሩትን እንዲሁም የደረሰውን የሰብአዊ መብት ረገጣ በገለልተኛ አካል እንዲጣራ የቀረበውን ጥያቄ ሳይቀበል ቆይቷል። በተለይም የተባበሩት መንግስታት የሰብአዊ መብት ኮሚሽን በተደጋጋሚ ያቀረበውን ጥያቄ የህወሓት አገዛዝ ውድቅ ሲያደርገው ነው የቆየው። ችግሩን ያደረሰ አካል እንዴት መርማሪ ይሆናል ለሚለው ጥያቄ ምላሽ ያልነበራቸው ጠቅላይ ሚኒስትር ኃይለማርያም ደሳለኝ
ምርመራውን ለማካሄድ ገለልተኛ አካል ፈጥረናልም ሲሉ ነበር የቆዩት። በህዋቱ ዶክተር አዲሱ ገብረ እግዚአብሔር የሚመራውን የሰብአዊ መብት ኮሚሽን በመጥቀስ The thing is we have institutional mechanisms to address this issue. There has been investigation. We are always transparent and the investigation will come out and the parliament can produce a resolution. ነገሩ እኛ ይህን ጉዳይ የሚመለከት ተቋም አለን። ምርመራም እየተደረገ ነው። እኛ ሁሉ ጊዜም ግልጽ ነን። ምርመራውም ይፋ ይደረጋል። ፓርላማውም መፍትሄ ይሰጣል። በዚሁ መሰረት ተጠያቂ የሚሆኑት ተጠያቂ ይደረጋሉ። በጣም ጠቃሚውና ዘላቂው መንገድ የራስን ገለልተኛ መርማሪ ተቋም በአገሪቱ መፍጠር ነው። እንደዚህ ከሆነ ማንም መጥቶ የኢትዮጵያን ሰብአዊ መብት ጉዳይ ለመመርመር አይችልም በማንኛውም ጊዜ። So no one can come and investigate Ethiopia's cases every time. You should have this thing happen in your own country. ምርመራውን አካሄደናል ያሉት ዶክተር አዲሱ ገብረ እግዚአብሔርም ከሐምሌ መጀመሪያ ጀምሮ እስከ አስቸኳይ ጊዜ አዋጁ ድረስ ባለው ግጭት ብቻ 669 ሰዎች መገደላቸውንና ከ20ሺ በላይ ሰዎች መታሰራቸውን ነበር በሪፖርታቸው የገለጹት። ይህም ሆኖ ግድያውና ስራቱ ከዚህም እንደሚልቅ ገለልተኛ ወገኖች ይናገራሉ። ከተጠቀሱት ቀናት ውጪ ኮሚሽናቸው ያመናቸውን ሲጨምር ደግሞ ከ800 በላይ ሰዎች ተገለዋል። የዚህን ሪፖርት መውጣት ተከትሎም ገለልተኛ ወገኖች በዚህ ጉዳይ ላይ አይመለከታቸውም ሲሉ የቆዩት ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ታዲያ ለሰብአዊ መብት ትኩረት የሰጡ በመምሰል የተባበሩት መንግስታት የሰብአዊ መብት ኮሚሽነሩ ኢትዮጵያን እንዲጎበኙ ፈቅደዋል። ይህንኑ ተከትሎ ለሶስት ቀናት ጉብኝት አዲስ አበባ የነበሩት የተባበሩት መንግስታት የሰብአዊ መብት ኮሚሽነሩ ዛይድ ራይድ አልሁሴንም ያገዛዙን ባለስልጣናትም ሆነ ተቃዋሚ የሚባሉ የፖለቲካ ድርጅት መሪዎችን አነጋግረዋል። The last one year under state of emergency. ከዚህ አመት መጀመሪያ አንስቶ ሀገሪቱ በአስቸኳይ ጊዜ አዋጅ ስር ነው ያለችው። በዚህ ደግሞ ከፍተኛ የሆነ የዜጎች የሰብአዊ መብት ጥሰት እየተፈጸመ ነው። በፖለቲካው ረገድ ብንመለከት እስካሁን ምንም አይነት የዲሞክራሲ ስርዓት አላየንም። የሀገሪቱ ፓርላማ ሙሉ በሙሉ በገዢው ፓርቲ የተያዘ ነው። ከባለስልጣናቱ ጋር የተወያዩት ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ታዲያ በዶክተር አዲሱ ገብረ እግዚአብሔር የቀረበውን ሪፖርት የተባበሩት መንግስታት ኮሚሽነር ተቀብለውታል እውቅናም ሰጥተውታል ሲሉ የሐሰት መግለጫም እስከ መስጠት ደርሰዋል። ከጉብኝታቸው በኋላ መግለጫ የሰጡት ኮሚሽነሩ ዛይድ ራድ አልሁሴን ግን በአገዛዙ ቀረበ የተባለው ሪፖርት በምንም መስፈርት ተቀባይነት የሌለው መሆኑን ይፋ አድርገዋል። ያስቸኳይ ጊዜ አዋጁ ከተደነገገ በኋላ 24000 ሰዎች መታሰራቸው በራሱ በሀገሪቱ የህግ በላይነት ስለመኖሩ አረጋግጥም ነው ያሉት። እናም የኢትዮጵያ አገዛዝ ይልቁንስ ለተባበሩት መንግስታት መርማሪዎች በሩን ክፍት እንዲያደርግ ጠቅላይ ሚኒስትር ኃይለ ማርያምን በድጋሚ ቢጠይቁም አሁንም በእንቢተኝነታቸው መጽናታቸውን ኮሚሽነሩ አስተውቋል። ይህም ክልከላ አገዛዙ ለመደበቅ የፈለገው አስከፊ ችግር አሁንም መኖሩን አመላካች ነው ሲሉ የፖለቲካ ተንታኞች ይናገራሉ። አሜሪካ በቅርቡ ለዓለም አቀፍ ድጋፍ በመተሰጠው የገንዘብ ድጎማ ላይ ያስተላለፈችው የበጀት ቅነሳ ኢትዮጵያ ዋንኛ ተጎጂ ማድረጉን ተገለጸ። ለኢትዮጵያና ኡጋንዳ የሚሰጠው ድጋፍ እንደሚቀንስም ተመልክቷል። ሀገሪቱ በተያዘው ሳምንት ባቀረበችው 2017-2018 በጀት እቅድ በዓለም አቀፍ የርዳታ ላይ የ31% አካባቢ ቅናሽ ማድረጓን ዘኢስት አፍሪካን የተሰኘ ጋዜጣ ዘግቧል። በዚሁ የአሜሪካ እርምጃ ኢትዮጵያና ዩጋንዳ ከአፍሪካ ዋንኛ ተጎጂ መሆናቸው ታውቋል። አሁንም ለዝርዝሩ ልዩ ጸጋይ። የኢትዮጵያ መንግስት በቀጣዩ የአሜሪካ በጀት እቅድ የ132 ሚሊዮን ዶላር አካባቢ የድጋፍ ቅነሳ የሚደረግበት ሲሆን ዩጋንዳ ወደ 68 ሚሊዮን ዶላር እንደምታጣ ለመረዳት ተችሏል። የፕሬዝዳንት ዶናልድ ትራምፕ አስተዳደር ለተለያዩ ሀገራት ሲሰጥ የቆየውን የልማት ድጋፍ እንዲቀንስና ወደ ኢኮኖሚያዊ እገዛ እንዲለወጥ አቋም መያዛቸው ታውቋል። አዲሱ የአሜሪካ ፖሊሲ ለረጅም ዓመታት ቀጥተኛ የልማት ፖሊሲ ድጋፍ ሲቀበሉ የቆዩ ሀገራት ድጋፋቸው እጅጉን እንዲቀንስ ማድረጉን የሀገሪቱ ባለስልጣናት ገልጸዋል። ከኢትዮጵያና ዩጋንዳ በተጨማሪ ሩዋንዳና ታንዛኒያ እያንዳንዳቸው የ51ና የ12 ሚሊዮን ዶላር ድጋፍ ቅነሳ የሚደረግባቸው ሲሆን ሶማሌ የ36 ሚሊዮን ዶላር ድጋፍ ጭማሪን በማግኘት ከአፍሪካ ብቸኛ ሀገር ሆናለች።
ኬንያ የ12 ሚሊዮን ዶላር እንዲሁም ደቡብ ሱዳን እና ብሩንዲ ደግሞ እያንዳንዳቸው የ11 እና የ10 ሚሊዮን ዶላር አካባቢ የእርዳታ ቀነሳ እንደሚደረግባቸው ለመረዳት ተችሏል። ኢትዮጵያ የ132 ሚሊዮን ዶላር ድጋፍ በማጣት ከአፍሪካ ግንባር ቀደም ሀገር ሆና ተቀምጣለች። አዲሱ ፕሬዝዳንት ዶናልድ ትራምፕ አስተዳደር ለልማት ድጋፍ ሲሰጥ የቆየውን የገንዘብ እርዳታ ወደ ኢኮኖሚያዊ ድጎማ በመቀየር ጥቅሟን በመታስጠብቅባቸው ሀገራት የኢኮኖሚና የፖለቲካ መረጋጋት እንዲሰፍን እቅድ መያዟ ተመልክቷል። በዚሁ የሀገሪቱ አዲስ የድጋፍ ስልት ለግሉ የኢኮኖሚ ዘርፍ ልዩ ትኩረት የሚሰጥ ሲሆን ኢትዮጵያን ጨምሮ በርካታ ሀገራት ሲያገኙ የቆዩት የልማት ድጋፍ እንደሚቀር ተገልጿል። ኢትዮጵያ፣ ኬንያ፣ ሩዋንዳ፣ ታንዛኒያ እና ዩጋንዳ ሲያገኙ የነበረው የልማት ድጋፍ ወደ ኢኮኖሚያዊ ድጎማ ተቀይሮ እያንዳንዳቸው 200 ሚሊዮን ዶላር አካባቢ እንደሚያገኙ ይጠበቃል። ብሩንዲ፣ ሶማሊያ እና ደቡብ ሱዳን ከዚህ ቀደም ከአሜሪካ ምንም አይነት የልማት ድጋፍ ሳይቀበሉ የቆዩ ሀገራት ሲሆኑ በአሜሪካ አዲሱ የድጎማ ፖሊሲ ልዩ ትኩረት እንደተሰጣቸው ለመረዳት ተችሏል። የፕሬዝዳንት ዶናልድ ትራምፕ አስተዳደር ባለፈው ወር ሀገሪቱ በዓለም ዙሪያ ስትሰጥ የቆየችውን የቤተሰብ እቅድ ደግሞ እንዲቋረጥ ማድረጋቸው ይታወሳል። አሜሪካ ለልማት ድጋፍ ስትሰጥ የቆየችውን እርዳታ እንዲቋረጥ ማድረጓ ድጋፉን ሲያገኙ በነበሩ ሀገራት ላይ የራሱን አሉታዊ ተጽዕኖ እንደሚያሳድር የተለያዩ አካላት ገልጸዋል። የታንዛኒያው የፋይናንስ ሚኒስትር ፊሊፕ ሞፓንጎ በአሜሪካ እርምጃ በበጀት እቅዱ ላይ ሀገራቸው እክል እንደሚያጋጥማት ለሀገራቸው መገናኛ ብዙሃን አስታውቀዋል። ኢትዮጵያ በጉዳዩ ዙሪያ እስካሁን ድረስ የሰጠችው ምላሽ የለም። በመጨረሻም በኢትዮጵያ ጉብኝት በማድረግ ላይ የነበሩት የሶማሊያ ፕሬዝዳንት መሐመድ አብዱላሂ ረቡዕ በሞቃዲሾ ከተማ በአንድ ሚኒስትር ላይ የተፈጸመውን ግድያ ተከትሎ ጉብኝታቸውን አቋረጡ። ረቡዕ የሶስት ቀናት ጉብኝት ለማድረግ አዲስ አበባ ገብተው የነበሩት ፕሬዝዳንቱ ከኢትዮጵያና ከአፍሪካ ሕብረት ባለስልጣናት ጋር በተለያዩ ጉዳዮች ላይ ለመምከር እቅድ እንደነበራቸው ታውቋል። ዝርዝሩን ይሁት ፈለቀ ታቀርባለች። በአንድ ቀን ቆይታቸው ረቡዕ ምሽት ከጠቅላይ ሚኒስትር ኃይለማርያም ደሳለኝ ጋር የተወያዩ ሲሆን ከሌሎች ባለስልጣናት ጋር ለመወያየት ይዘውት የነበረው እቅድ ግን ሳይካሄድ ቀርቷል። ረቡዕ ዕለት በሞቃዲሾ ከተማ በተተኮሰ ጥይት የሀገሪቱ የግንባታ ሚኒስቴር የነበሩት ኦባል አብዱላሂ ሼክ ሲራጅ መገደላቸውን ቢቢሲ ዘግቧል። የሚኒስቴሩን መገደል ተከትሎ በአዲስ አበባ የነበሩት ፕሬዚዳንት ሞሐመድ አብዱላሂ ጉብኝታቸውን አቋርጠው ሐሙስ ወደ ሞቃዲሾ ማቅናታቸው ታውቋል። ፕሬዚዳንቱ በሚኒስትሩ የቀብር ስነ ስርዓት ላይ ለመታደም ሲሉ ጉብኝታቸውን ለማቋረጥ እንደወሰኑ በትዊተር ገጻቸው ላይ አስፍረዋል። ይሁንና ፕሬዝዳንት ሞሐመድ አብዱላሂ ጉብኝታቸውን በድጋሚ ያካሂዱ አያካሂዱ እስካሁን ድረስ በኢትዮጵያም ሆነ በሶማሊያ በኩል የተሰጠ መረጃ የለም። ኢትዮጵያ በሶማሊያ በተናጠል ያሰማራቻቸው ወታደሮች ጉዳይ በፕሬዝዳንቱ ጉብኝት ወቅት ዋነኛ መወያያ አጀንዳ ሆኖ መያዙን ራዲዮ ፍራንስ በጉዳዩ ዙሪያ ባቀረበው ዘገባ አመልክቷል። አዲሱ የሶማሊያ ፕሬዝዳንት ኢትዮጵያ ባሰማራቻቸው ወታደሮች ደስተኛ አለመሆናቸው በሰፊው ሲነገር የቆየ ሲሆን ይኸው አቋማቸው ለድል እንዳበቃቸው የሶማሊያ ባለስልጣናት ሲገልጹ ቆይተዋል። ኢትዮጵያ በአፍሪካ ህብረት የሰላም አስከባሪ ኃይል ስር ካሰማራቻቸው ወደ 4000 አካባቢ ወታደሮች በተጨማሪ ቁጥራቸው ያልታወቀ የተናጠል ወታደሮችን በተለያዩ የሶማሊያ ግዛት አሰማርታ ትገኛለች። ይሁንና ካለፉት 3 ወራቶች ወዲህ አብዛኞቹ ወታደሮች ከቁልፍ ወታደራዊ ዞታዎች ለቀው የወጡ ሲሆን የተለቀቁ ቦታዎች በታጣቂ ኃይሉ አልሸባብ ቁጥጥር ስር መግባታቸው ሲገለጽ ቆይቷል። ኢትዮጵያን ጨምሮ ከተለያዩ ሀገራት የተውጣጡ ወደ 22000 አካባቢ የሰላም አስከባሪ ኃይሎች በሀገሪቱ ተሰማርተው ቢገኙም ታጣቂ ኃይሉ አሁንም ድረስ እያደረሰ ካለው ጥቃት ጎን ለጎን አብዛኛውን የሶማሊያ ግዛት ይዞ እንደሚገኝ ለመረዳት ተችሏል። በታጣቂ ኃይሉ እንቅስቃሴ ስጋት ያደረባት አሜሪካ በበኩሏ በአልሸባብ ላይ ሰፊ ወታደራዊ ዘመቻን ለመውሰድ በዝግጅት ላይ መሆኗን አስታውቃለች። ጠቅላይ ሚኒስትር ኃይለማርያም ደሳለኝ ከሶማሊያው ፕሬዝዳንት ጋር በጋራ በሰጡት መግለጫ መንግስታቸው ከሶማሊያ የፌዴራል እውቅና ውጪ ከፑንትላንድም ሆነ ከሶማሊላንድ እንደማይገናኙ አስታውቋል። ተመልካቾቻችን፣ ዜናዎቹ እነዚህ ነበሩ። ከቀሪ የኢሳት ቴሌቪዥን ስርጭት ጋር መልካም